ክቡራን ተመልካቾቻችን እንደምሰምታችኋል ይህ ወቅታዊ ጉዳይ የተሰኘው መራግብራችን ነው። በዛሬው መራግብራችን በዚህ ሳምንት እየተከናወነ የሚገኘውን የምህላ የጾም ሳምንት በተመለከተ አንዳንድ ሀሳቦችን የምናነሳበት መራግብር ይዘን ወደ እናንተ ቀርበናል። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው። እንደተለመደው መምህር ቀሲስ መዝገቡ ጌታቸው እንደዚሁም መምህርትና ሚል ዋግጅራ እኔም ማርቆስ ተወቃ ከእናንተ ጋር ቆይታ እናደርጋለን። በድጋሚ ከኛ ጋር ትሆኑ ዘንድ ግብዣችን ነው። እንኳን ደህና መጣችሁ። እንግዲህ በዚህ ሳምንት ቋሚስ ቅዱስ ሲኖዶስ ህዳር 11 ቀን 2016 ዓ ም የምህላና የጸሎት አዋጅ ማወጁ ይታወሳል። በመላው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። ይህ አዋጅ እንግዲህ ጠዋትና ማታ በምህላ ብቻ የሚከናወን ነው። መሐረና አብ በአውደ ምሕረት ማለት ነው። መሐረና አብ እግዚኦታውን በሙሉ በምህላ ሊደረጉ የሚገባቸውን በሙሉ መርሐ ግብራት ይከናወናሉ እና ስለ ምህላው አንዳንድ ሀሳቦች እንድናነሳ ነው። እንግዲህ ምህላው ከ15 ጀምሮ እስከ 21 ቀን እስከ ህዳር 21 ቀን የሚቀጥል ነው። ጸሎቱ ደግሞ እስከ የገና ጾም ማለትም ወይም ጾመ ነቢያትን በአጠቃላይ እንደታወጀ ነው። እንግዲህ ጽኑ ምህላ የተባለው ደግሞ ጠዋትና ማታ የሚከናወነው በቅዱስ ፓትርያርኩ በብፁዓን አበው ሊቃነ ጳጳሳት በቤተክርስቲያን ኃላፊዎች እየተመራ ጠዋትና ማታ እየተከናወነ ይገኛል። በዚህ ዙሪያ ላይ እንግዲህ እንደው በመጀመሪያ ምህላ የሚለውን ሀሳብ እናንሳ። ምህላ አዋጅ፣ ጾም ስንል ከአስተምሮቱ ጋር ያለውን ጠቀሜታውን የሚታወጅባቸው መንገዶችን በእግረ መንገድ እንድናነሳ ነው። መምህር መዝገቡ ወደ እርስዎ ልምጣ። እንደው ምህላ ከአስተምሮቱም ጋር በተያያዘ የሚታወጅበትም ምክንያቶችም ጭምር እስቲ ያንሱልኝ። ያው ምህላ ልመና ነው፣ ጸሎት ነው። በጾም የታገዘ ጸሎት እግዚአብሔር ያው በሀገር ላይ በሕዝብ ላይ በሽታ ሲመጣ፣ እርስ በርስ አለመግባባት ሲፈጠር፣ ችግር ሲኖር ከጥንት ጀምሮ ነቢያት ምህላ እንዲያዝ ጾም እንዲታወጅ ይናገራሉ። ያ ጾምና ጸሎት በእግዚአብሔር ፊት ሲቀርብ ቅጣት ካለ ከእግዚአብሔር እግዚአብሔር በሕዝቡ አዝኖ ከሆነ ምሕረትን ይሰጣል። በትንቢተ ኢዩኤል ላይ የምንመለከተው ነገር ምንድን ነው? እስራኤል ከእግዚአብሔር ሲርቁ ጾምን እንዲያውጁ፣ ጾምን እንዲቀድሱ፣ የእግዚአብሔርን ፊት እንዲፈልጉ እንዲያውጁ ይነግራቸው ነበረ። ህዝቡም እሺ ብሎ የነቢያትን ቃል ሰምቶ ሲጾም ሲጸልይ በፍጹም ከልቡ ተሰብሮ ከተመለሰ እግዚአብሔር ይሰማል፣ መልስ ይሰጣል። ይሄ ነው ምህላ ማለት። መልካም። እንግዲህ ያው እርስዎም እንዳሉት በብሉይ ኪዳን በአብዛኛው መጽሐፍት ላይ ተጽፎ የሚገኙ የነነዌ ሰዎችን ብናይ በዚሁ ድህነት ያገኙ ህዝቦች እንደሆነ በመጽሐፍ ተጽፏል። መምህር ትስማሚን ወደ አንቺ ልምጣ። እስቲ አምና እንግዲህ በነነዌ ጾምን በማስከተል ወይም ምክንያት በማድረግ ጉዳዮችም ስለነበሩ ቤተክርስቲያኒቷም በፈተና ውስጥ ስለነበረች ነነዌ ጾም እንደ ምህላ አዋጅ ታውጆ እንግዲህ ውጤት ያየንበት ሁኔታ አለና እስቲ በአንቺ እይታ የታወጀው ምህላ አስፈላጊነቱ፣ ወቅታዊነቱ እንድታየዋለሽ አተገባበሩም እንዴት ነው የሚለውም በእግረ መንገድ እናነሳ። ያምነውን ሁኔታ አንስተሽ እስቲ ሀሳቦች። እሺ፣ መምህር ማርቆስ አመሰግናለሁ። ስለ ምህላ ያለውን ነገር እንግዲህ ቀሲስ መዝገቡ ሰፋ አድርገው ያለውን ነገር ገልጸውልናል። በተለይም አሁን ካለንበት ወቅትና ዘመን አንጻር የነቢያት ጾም እንደመሆኑ መጠን እንግዲህ ምህላችን አርያም የሚሆኑን አንዱ እነሱም ናቸው። ጌታ ይወለዳል፣ ይወርዳል፣ ይወለዳል ብለው ሱባኤ ምህላ የያዙበትም ወቅት ነው እና ትልቁ ነገር ምህላን ጸሎትን የምንጸልይበት አንድ የምንፈልገውን ነገር እንድናገኝ ከእግዚአብሔር የምንማለድበት ነው። ቀሲስም በስፋት ነግረውናል። ትልቁ በሀገራችን ከተከሰቱት ከ2015 ዓ.ም ጀምሮ የምናያቸው ነገሮች ደግሞ በቅድስት ቤተክርስቲያናችን
በተለያዩ ጊዜያትና በተለያዩ ወቅት በቅዱስ ሲኖዶስ የታወጁ የጸሎትና የምህላ መርሃ ግብራት እንደነበሩ ያው ሁላችንም የምናውቀው ነው። በተለይም ደግሞ በቅርብ ያለውን ለማንሳት የኮሮና ወቅት ላይ ህዝቡ ወደ ቤተ ክርስቲያን መሄድ አይችልም ሲባል የኢትዮጵያ ህዝብ ሙሉ ሆኖ ያልቃል ሲባል ዓለም በህመምና በበሽታ ሲታወቅ የነበረበት ሁሉም በየቤቱ ሆኖ በጾም በጸሎት እግዚአብሔርን እንዲለምነው በተነገረው መሰረት ያ ሁሉ ማዕትና መከራ በተለይ ከኮሮና በሽታ አንጻር ብዙ ነገር የተጠበቀው ብዙ ህዝብ የሚያልቃል ተብሎ የተጠበቀው አፍሪካ ሀገራት በተለይም ደግሞ እንደ ኢትዮጵያ ያሉ ሀገራት ላይ ነበርና ያንን እግዚአብሔር እንግዲህ በህዝቡ ጸሎት በህዝቡ ልመና በተለይም ደግሞ ከቅድስት ቤተ ክርስቲያን ቅጽረ ግቢ ውስጥ መግባት አትችሉም ህዝብ በብዛት መገኘት የለበትም በተባለበት ሰዓት የተነበረው የህዝቡ ሀዘንና የህዝቡ ጸሎት ያንን አስከፊ የሆነ ሀያላን ሀገራት ሁሉ ያዘኑበትና ብዙ የተጎዱበትን እግዚአብሔር እንደ ነነዌ ህዝብ ቅጣቱን በትንሹ ብቻ አሳይቶን በምህረት አይኖቹ እንደተመለከተን የሚያሳይ ነው። ይህ እንደ ዓለም አቀፍ የተከሰተ ነው። እንደ ሀገር አቀፍ ደግሞ ስንመለከተው እንግዲህ ጥር 14 ቀን ያሉት ነገሮች መፍትሄ ቢያገኙም ቤተክርስቲያን በጣም አዝና ነበር፣ ሀገርም ተረብሾ ነበር። በዛ ምክንያት ቅዱስ ሲኖዶስ ያወጀው የጾም የጸሎት አዋጅ ነበር። ሀዘን ለብሶ ህዝበ ክርስቲያኑ ለቅድስት ቤተክርስቲያን አንድነት ለሀገር አንድነት በጾም በሱባኤ ወደ እግዚአብሔር እንዲጸልይ እንደውም ትንቢተ ኢዩኤል ላይ ምዕራፍ 2 ምን ይላል? አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾም በለቅሶና በዋይታ ወደኔ ተመልከቱ ልባችሁን እንጂ ልብሳችሁን አትቅደዱ የሚለውን ሀዘን ለብሶ ህዝቡ ከሚገባው በላይ ነበር ያዘነው ያለቀሰው ጩኸቱ የነበረው የአባቶቻችን እንባ የገዳማያን አባቶች እንባ። ያ ነገር ትልቁ ነገር የቤተክርስቲያንን መከፈል በቤተክርስቲያን ላይ የመጣውን ጥቁር ድባብና ጥቁር ፈተና እግዚአብሔር ያነሳበት ወቅት ነው እና በምህላ በሀገራችን በቅርብ ካየነው በምህላ በጾም በጸሎት ከኮሮና ትልቅ ፈተና ከነበረበት የህዝብ እልቂት ከነበረበት ቅጣት ወይንም በሽታ ድነንበታል። በተለይም ደግሞ ከጥር 14 ጀምሮ በነበረው ነገር የነበረው ፈተና ድባቡ ጥሩ አይደለም። እንደ ሀገርም እንደ ቤተክርስቲያንም ከባድ ፈተና ላይ በነበረችበት ወቅት እግዚአብሔር ያንን ሁሉ ነገር አርቆልናል። ህዳር 15 ጀምሮ እስከ ህዳር 21 ደግሞ እንደ አጠቃላይ እንደ ዓለም አቀፍ ደረጃ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ተከታዮች ዘንድ በቅዱስ ሲኖዶስ የታወጀውን አዋጅ እንግዲህ ሁላችንም ከህዳር 15 ጀምሮ በአጥቢያችን ያለውን በየአጥቢያ አብያተ ክርስቲያናቱም ሄደን በካሜራ አይናችንም አይተናል። እኛም አንዱ የህዝቡ የምእመናኑ የእምነቱ ተካፋዮች እንደመሆናችን መጠን ስራውን በሌለን ሰዓት ሄደን ራሳችንም የጸሎቱ የምህላው ተካፋዮች ነበርንና የነበረው ነገር ጥሩ ነው። ትልቁ ነገር የሚያስረዳ ምንድን ነው? ከቅዱስ ሲኖዶስ ከአባቶቻችን የሚላከው የሚታዘዘው መልእክት በህዝቡ ዘንድ ገብቶ ምን ያህል ተግባራዊ እየሆነ ነው የሚለውን ነገር ያሳየናል። በተለይም ደግሞ አሁን በዚህ በየሁት በተለይ በአንድ ሁለት ሶስት አብያተ ክርስቲያናት ላይ የነበረው ህዝቡ የብፁዓን አበው ሊቃነ ጳጳሳት ቅዱስ አባታችን በተገኙበት በመንበረ ፓትርያርክ ቅድስተ ማርያም ላይ የነበረው ጸሎት የአባቶች እንባን እየተከተሉ የምእመናኑ እንባን ያዘለ ከውስጥ የተነሳሳ ሀዘንና ለቅሶ ነበርና እንደነዚህ አይነት ውስጥን የሚነኩ ሀዘኖች ወደ እግዚአብሔርም ነው የሚቀርቡት። እግዚአብሔር እኔ ቅርብ እንጂ ሩቅ አምላክ አይደለሁም እንዳለው እነዚህ ሁሉ ነገሮች ምህላው መታወጁ፣ ጾም ጸሎቱ መታወጁ፣ በተለይ ደግሞ የማህበር ጾም የማህበር ጸሎት የማህበር መላ መሆኑ ለሀገርም ለቤተ ክርስቲያንም ትልቅ መልስን የሚሰጥ ነው እና ያየነውም ጅማሬው ጥሩ የሆነ ነገር ነው። አመሰግናለሁ። መምህር ወደ እርሶ ልምጣ። እስቲ እንግዲህ ቅዱስ ሲኖዶስ ያው በፊት እርሶ እንዳሉት ቅጣት ሲኖር ጥንትም ቅጣት ሲኖር በነቢያቱም እንደሚታወጅ አንስተዋል። አሁንም ቅዱስ ሲኖዶስ ያነሳበት ያወጀበት መንገድ ከአስተምሮ ጋራ ቤተክርስቲያናችን ልትጠቀምባቸው የሚገቡ መንገዶች በእርግጥ
አሁንም ሲነሳ እንደነበረው አምን አጽዋማትን ተከትለው አዋጆች ታውጇል። አምን የነ ነው እስልምና አስተውስ አሁንም ጾምን ነቢያትን ተከትለን ነውና አጽዋማትን በዚህ መልኩ መጠቀማችን አባቶችም የተከታተሉ ያገርቶም ችግር የቤተክርስቲያንም ችግር የተከታተሉ በዚህ መልኩ ማወጃቸው ከቤተክርስቲያናችን አስተምሮ አንጻር ከቤተክርስቲያን ከምታገኛቸው ፋይዳዎች እንደው ያስተምሩትም አንድ አካል እንደመሆኑ መጠን በዚህ ዙሪያ እንደው እወጃው እንዴት አዩት እንዴት ተመለከቱት? በቅዱስ ቤተክርስቲያን ምህላ ተቋርጦ አያውቅም። በገዳማት አመቱን ሙሉ ምህላ አለ። በተላላቅ አድባራት ደግሞ ከወር በገባ ከአንድ ጀምሮ እስከ ሰባት ድረስ ምህላ አለ። እንዲሁም ደግሞ ምህላ ያስተምሩ የተለያዩ ጊዜያቶች እነሱ እየተጠበቁ ምህላ ይደረጋል። ያው ልመና ነው፣ ምልጃ ነው። አባቶች እንግዲህ ከእኛ በተሻለ መልኩ የሚያዩት የሚገነዘቡት ነገር ይኖራል። እግዚአብሔር ቅጣት ከማምጣቱ በፊት በባሪያዎቹ አማካይነት ሰዎች እንዲመለሱ እኛ ንስሐ እንድንገባ መልእክት ያስተላልፋል። ስለዚህ ቅዱስ ሲኖዶስ ያስተላለፈው ውሳኔ የተገባ ነው። ነገር ግን እግዚአብሔር ደግሞ ጸሎትን መልስ ምህላን መልስ ሰጥ ሶስት መንገዶች አሉት። የሁለቱን መንገዶች ንስሐ ምህላ እግዚአብሔር በትክክል ይሰማል። አንደኛው መንገድ ግን እግዚአብሔር እሺ አይለው፣ ተመለሱ አሁንም እንደገና እያለ ሲገስጽ በቅዱስ መጽሐፍ ላይ ብዙ ማስረጃዎች ማንሳት እንችላለን። ሶስቱ መንገዶች አልኳቸው ከተፈቀደ ምንድን ናቸው? አንዱ በኃጢአት ላይ ክርስቲያኖች ስንወድቅ እግዚአብሔርን ስናሳዝን የሚሆነውን ሁኔታ እናይና አምላካችን ይቅር በለን ብለን ወደ ቤተ ክርስቲያን ወደ ቤቱ ሂደን ስንወድቅ ስንማልድ ስንለምነው ልመናችንን ልባችንን አይቶ መልስ ይሰጠናል። የፍጹም ተነሳሃያን ምህላ በእግዚአብሔር ዘንድ መልስ አለው። የዚህም ማስረጃችን ምንድን ነው? በመጽሐፍ ዜና መዋዕል ምዕራፍ 7 ቁጥር 12 ጀምሮ አንድ ግሩም ሀሳብ አለ። ሁለተኛ ዜና መዋዕል ሶሎሞን ቤተ መቅደሱን ሰርቶ በጨረሰ ጊዜ ከእግዚአብሔር ጋር የተነጋገረው ነገር ነበረ። እስራኤልን ያውቃቸው ስለነበረ እንደው ለዘላለም እንዳይጥላቸው እግዚአብሔርን ጠየቀው። እግዚአብሔር ደግሞ ቅድመ ሁኔታን የሚያይ አምላክ ነው። ቃል ኪዳን ቅድመ ሁኔታ አለው። ምን አለ መልስ ሲሰጠው? እግዚአብሔርም ለሶሎሞን በሌሊት ተገልጦ እንዲህ አለው፣ ጸሎትን ሰምቻለሁ፣ ይህንንም ስፍራ ለራሴ ለመሥዋዕት ቤት መርጫለሁ። ዝናብ እንዳይወርድ ሰማያትን ብዘጋ ወይም ምድሪቱን ይበላ ዘንድ አንበጣም ባዘው ወይም በሕዝብ ላይ ቸነፈር ብሰድ። ቸነፈር ደዌ፣ በሽታ፣ ኮሮናው ምኑ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸውም ቢመለሱ። ሶስት ቅድመ ሁኔታ፣ ሰውነትን አዋርዶ መጸለይ፣ የእግዚአብሔርን ፊት መፈለግ፣ ከክፉ መንገድ መመለስ። እነዚህን ካደረጉ አለ ለኃጢአተኞቹ ነው፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። ምድር የተባለች በቁሙ እህል ተዘርቶባት የምታበቅል ውሃ አፍልቃ ለመጠጥ የምትሰጠን ለሰው ልጅ መኖሪያ የሆነችው ምድር እሷ ነች። ሁለተኛ ምድር የተባለ የአዳም ልጅ ነው። የአዳም ልጅ እርስ በእርሱ ባይግባባ ፍቅር ቢጠፋ የእግዚአብሔር ይቅርታ ሲመጣ የሰው ልጅም ይፈወሳል፣ እርስ በርሱ ይዋደዳል፣ በሰላም አብሮ መኖር ይችላል። የተነሳያንን ምህላ በፍጹም ልባቸው ተሰብረው ከመጡ እግዚአብሔር ይሰማል። ለዚህ ምሳሌ ቅድም እርስዎ እንዳሉት ነነዌ ነች አይደለም? ነቢዩ ዮናስን ሲልከው የነነዌ ኃጢአት እስከ ሰማይ ደረሰ። ኃጢአታቸውን መብዛቱን አይቷል። መቅጣት ይችል ነበር እግዚአብሔር አይደለም? ከቅጣቱ በፊት ግን ይመለሱ ዘንድ አስተማሪ ላከ፣ ነቢዩ ዮናስን። ዮናስ ምንድን ነው ያለው? አንተ ምሕረት የበዛ ነው ይቅር ትላቸዋለህ ነው አልሄድም ያለበት ምክንያት።
ነገር ግን እግዚአብሔር ዮናስ ከኮልበለለባት መርከብ ላይ ማዕበል አስነስቶ ወደ ባህር ተጥሎ አሳውጦት ወደ ነነዌ ሂዶ እንዲሰብክ አደረገው። بس بمركب ولا عندي من مرات اللي كتمرت عليه ما قبل تنستو مركب واسط النوت لتسمت ستل مركب بينو شار ربط من دونه كبارو كان ده ست مات كأونه برمي تلوت ما قبلو جن عليكم عارم يجزي أبي هركت عاد كنت جاسي متى يمن تلو نجار السو اندن تلو يفلا جونه وين سليلا ونو ما استوى على بنجار ينو رسبر سالم جواباتون كفاتون سأوون كركرون زرن ينتون جنزم ما بلكون ينو تعلم ميلاد إخزابير يا لالا النجار بنتل ما قبلوا يقوم مهانا مركب عنوتشيم يه ما عاد بمان بتعب برو مثل اللي جمر ويون استنجي تونا برا استيقظت بني مكنيات ما لاشوا إخزابير نبي إنهم بتولي ساتلال لاشوا فارو مركب وان ودو ودو ولا مدرس عاد بكوي كزفونا برا ما قبلوا كني يبرت هيدا يمركب الموت فريق هذا زي أبي روتانا استمرال. سأل ليه؟ يكره بلن بلو أنا أصلاً تعلو. سيتلوك أتعلم ما أبغى. عون من دونه يم ما يهوني بقى يان ده عندك إن كريستيانوش لبست. زي أبي ريم ميازن بقى يتصور إنك غير من الله سو ما يودو. يان لنت اللي قبل. يان سنتل بقى تتعيس ما نال. يان قال تعال نقول إن ده مركب ونيوتشو. لتعال ما يقبل إنك غير يان السام بنتلو. من ترجم عنه أي سما يوناس يدا إسكسوس كندرس نون يتقلب بتعلج جنوس بسما ده نكتة كان أقصد جمره إسكتر راسه ودرس إذا أنا سايقرو لا سوس كم مريت لا يركو صليك زاهر اللمرت يوناس كن بترى راله كуч بلو نانو يستفعل ما يثي تبقى نبر زاهر سون ما استمر يكرتام لاكسلونا بكل ده سر تنيت ونبره كز أهي وائل مكة العقل سينكا كتقول ركفو بعده هنا عندي عقرا مرة ببعد هاجر يشيك الزاف تلان ده تونا يوم لا كوي من نوع در ركعت سيل زي هذا لست مرة فلقونا يوم كل يد رجاله نبيون يكلوا أنت كلها تنبره وعلو وهاسات تنبره وعلو ملسيلو لالتكل كاتو هلا على تكل اللي ستازن غرناك إني أشول لما يلاقيه كأنما تفهش لمي بزوزبي يعني سالازن موي يهمني أسأل يجزي أبير تلقو وأنا مسألة هواي بحريو هير زبه الله يهو زلمار بيروت يكرباي مهونون قل لنما لباتشو تسبرو لما تطين أنا يهز هذا تاتشو سكسم يدرسون برا لا لباتشو سيسبر بفتون سيفلقوت بقولت إن عزينا مول مراف سبات كتر أسرع ሁለት 13 14 እንደተጻፈ ማለት ነው እግዚአብሔር ሰማ እሳቱን መለሰው ይሄንን ይሰማል ሁለተኛው እግዚአብሔር የሚሰማው ደግሞ ይሄ ግልጹላችንም የምናውቀው ነው ቅዱሳንን ይሰማቸዋል ቅዱሳንን ይሰማል ቅዱሳንና ማናቸው ካል አቡነ ዘበሰማያትን በትክክል ጸልየው የሚኖሯት በተለይም አንዷ ቃል ምድነቻች ቃል ወይኩን ፈቃድ የራሳቸውን ፈቃድ ጥለው የእግዚአብሔርን ፈቃድ የሚኖሩ የእግዚአብሔር ፈቃድ ምንድነው? ሰዎች ሊያደርጉልህ የምትፈልገውን ነገር አንተም እንዲው አድርግላቸው። ህግና ነቢያት በዚህ ተሰቅለዋል ብሉይም አዲስም 81 መጽሐፍ ቅዱስ ይሄ ነው። የዚህ ቃል ትርጉሙ ቀጥተኛ ሌላው ምንድነው? ሰዎች ሊያደርጉባቸው የማትፈልጉትን ክፉ ነገር አንተም እንዲው አታድርጉባቸው። ይህን አክብረው የሚኖሩ ቅዱሳን በማንኛውም ጊዜና ሰዓት የሚጸልዩት ጸሎት በእግዚአብሔር ዘንድ ተቀባይነት ጸሎቱ ስለረዘመ ስላጠረ አይደለም። በመጽሐፈ ነገሥት ቀዳማዊ ምዕራፍ 18 ላይ سنመለከት ኤልያስን ጸሎት እናያለን ቁጥር 36 37 አቤቱ የአብርሃምና ይስሐቅ የእስራኤል አምላክ ሆይ አንተ በእስራኤል ላይ አምላክ እንደሆንክ እኔም ባሪያህ እንደሆንኩ ባሪያ የጌታውን ፈቃድ ነው የሚኖረው የራስ ፈቃድ የለውም ይሄንንም ሁሉ በቃል እንዳደረኩ ዛሬ ይገለጥ አንተ አቤቱ አምላክ እንደሆንክ ልባቸውንም ደግሞ እንደመለስክ ይህ ህዝብ ያውቁ ዘንድ ስማኝ አቤቱ ስማኝ አለ ወዲያውም ከሰማይ እሳት ወረደች ወለሐሰት መሬቶ ወሃውንም እንጨቱም ስጋውንም አቃጠለች ከሰማይ እሳት ያወረደችው ጸሎት
برغتኛነت አንድ ደቂቃ ይሞላ ጸሎት አይደለች የቅዱሳን ጸሎት ልባቸው ከእግዚአብሔር ጋር የተሳሰረ የሱን ፈቃድ የሚኖር ስለሆነ ይሰማቸዋል ሶስተኛውን ጸሎት ደግሞ ረጅም ሰዓት እንዳልቆጣጠር ቀጣይ ላይ መለስበታለሁ መልካም በእውነት ያው የመጽሐፍ ቅዱስን በተለይ በብሉይ ኪዳን ያለውን ተንትነው ነግረውናል እንደው መምህር አሁን ካንስ ጋር በተያያዘ በብሉይ ኪዳን አሁን ለምሳሌ ነነዌን ኃጢያት ሰማይ መድረሱን አንስተዋል በዛን ወቅት ሲደረገ የነበረው ኃጢያት ያው እናውቀዋለን እናስታውሰዋለንና ያ በደል የበዛን ጊዜ ይደረገ የነበረው አሁን በሀገራችን የለም ወይ በአለም ይቅር በኢትዮጵያ እየተፈጸመ አይደለም ሀገር ጊዜ በመትባተው ኢትዮጵያ እየተፈጸመ ሳይደለም ወይ በእውነት አነጻጽሮ እንዲነሳል ነው አሁን ምህላ ጋር አሁን ጥሩ ነው ያስተማሩ ያስቀመጡት ከልቦናችን ብንመለስ ቅጣቱ እንደሚመለስ አንስተዋልና እኛም ኢትዮጵያ ልናደርገ የሚገባውን በመጨረሻ መልሳለሁ ሳለው በዛው አያይዘው እንዲያነሱልኝ ነው እንደ ኢትዮጵያ አሁን እስቲ መምርትናም ይሁን አንቺም እንድታነሺ ነው እንደ ኢትዮጵያ አሁን በተርሻና መህላውጃለች መቼም የምልስታውጅ ዝም ብሎ አይደለም ካህናት ታርደዋል በተርሻን ተቃጥለዋል ያልተደረገ ነገር የለም ሰው ተሰቅሏል ኢትዮጵያ ምድር ላይና ይሄ ሁሉ ይቅርታ ለመጠየቅ ነው እግዚአብሔር ይቅር መባል ይቅርታ መጠየቅ ማለት ራስ በራስ መጀመሪያ እኮ ራስ በራሳችን ይቅርታ እንድንጠያየቅ ነው በእርግጠኝነት መንገድ ነው አንድ የሚያደርገን እንጂ በሁሉ በልቦናችን ተለያይተናል በብሔር ተለያይተናል በቋንቋ ተለያይተናል በሃይማኖት ተለያይተናል ልዩነታው በጣም ሰፊ በፊት አንድ ያደርጉ የነበሩ ነገሮችም አሁን ሰንጥቀን ከፋፍልናቸዋልና እንደ ኢትዮጵያውያን ያለንበት ችግር በእውነት ከዚህስ መውጣት የሚገባ በምን መልኩ ነው ልንወጣ የሚገባው የሚለውም አይዘን እናንሳው ከምህላው ደግሞ ለዚህ ምን ያግዘናል የሚለውን እናንሳ እሺ አመሰግናለሁ መምህር ማርቆስ ጥሩ ጥያቄ ነው እንግዲህ ቀሲስ መዝገቡ በሚገባ ከብሉይ ኪዳን ከመጽሐፍ ቅዱስም አጣቅሰው ሰፋ አድርገው ነግረውናል እንግዲህ ስለ ኢትዮጵያዊነታችን እንዴት ነው የምናየው ማለት እንግዲህ በመጽሐፍ ቅዱስም በተደጋጋሚ ኢትዮጵያዊ መልኩን ነብዝ ዝንጉርጉርነቱን ሊለውጥ አይችልም ተብሎ በመጽሐፍ ቅዱስም ታላቅ ክብር ተሰጥቶ የሰፈረን የኢትዮጵያ የከበረ ህዝብ ነው አሁን ባለንበት ነባራዊ ሁኔታ በዛን ሰዓት ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን ሊለውጥ አይችልም የተባለበት ምክንያት እኮ የእስራኤላውያን ሀገርን እንኳን እንደ እስራኤላውያን እናንተም ኢትዮጵያውያን ተብሎ እስኪነገር ድረስ የኢትዮጵያ ህዝብ የሚታወቀው በቅድስና ደረጃ ነው። የኢትዮጵያ ህዝብ በአንድነት ነው፣ በህብረት ነው፣ በፍቅር ነው። ቤቱን አው ከቤቱ ወጥቶ ከአልጋ ወርዶ የማያውቀው እንግዳ አስተናግዶ የሚኖርበት ነው። አሁን ግን ያለንበት ነገር ሁላችንም እርስ በርስ እየተጠባበቁ የመኖር ነገር ነው የሚኖረው። ስለዚህ ትልቁ ነገር እንደ ኦርቶዶክስ እምነት ተከታይነታችን እንደ ኢትዮጵያዊነታችን ትልቁ ደግሞ ዋናው የዘር ግንዳችን አዳምና ሔዋን ናቸው። እንደ አዳምና ሔዋን የዘር ግንድነታችን ደግሞ የበደለ ክሶ የተበደለ ደግሞ ተክሶ ይቅር ለእግዚአብሔር ተብሎ ያዘነው እግዚአብሔር ሐዘኔን እኔ የበቀል አምላክ ነኝ ይላል። እግዚአብሔር በቀልን እንዲቀበል አድርገን ወደ እግዚአብሔር እናለቅሰው። አሁን ትልቁ አባቶቻችን ይሄንን ነገር የታወጀበት ምክንያት እኮ ትልቁ ነገር የኢትዮጵያዊነት ስብእናችንን የኢትዮጵያዊነት ማንነታችንን አጥተናል። ወደ ማንነታችን እንመለሰን እኛ በግላችን እንምንችለው አይደለም። ይሄ ከራሳችን ከህሊናችን በላይ የሆነ ፈተና ውስጥ እየገባን ነው። ያን ፈተና ደግሞ የሚወጣው ማን ነው? እግዚአብሔር ነው። ወደ እግዚአብሔር ደግሞ سنጸልይ ሱባኤ መግባቱ አይደለም፣ ምህላ ማድረጋችን አይደለም፣ ጾም ጸሎታችን አይደለም። ትልቁ ነገር ሃይማኖታዊ ፈተና ነው እየመጣብን ያለው፣ ሀገራዊ ፈተና ነው እየመጣብን ያለው። ይሄ ደግሞ የመጣብን ዋናው ነገር በኃጢያታችን በበደላችን ነው። ለእግዚአብሔር መመጨት ባለመቻላችን እየቀጣን ያለው እግዚአብሔር ነው። በኮሮና ቀጣን፣ አለቀስን፣ የምህረት እጁን ዘረጋለን። ስለዚህ ትልቁ እዚህ ጋር ይሄ ጾም ጸሎቱ የሚያስፈልግበት ዋናው ምክንያት ማንነታችንን ኢትዮጵያዊነታችንን ራስነታችንን እያጣን ስለሆነ እግዚአብሔርን በድለናል፣ አሳዝነናል፣ ከህግ ወጥተናል፣ ህግን ጥሰናል። አንተ በመረት እጆች ህግን እንድንጠብቅና ወደ ህግ እንድንገባ አድርገን የሚል ምህላ ነውና ትልቁ በእንባ በለቅሶ የምንሄደው ነገር
እግዚአብሔር እንግዲህ ከኛ ኃጢአት ከኛ በደል የሱ ይቅርታና የሱ ማሪነት የቅዱሳኑ ተራዳይነት ሰፊ ስለሆነ ምህላችን ይሄንን መርስ ይሰጣናል ብለን ነው የምናምነው። ክቡራን ተመልካቾቻችን ይህ ወቅታዊ ጉዳይ የተሰኘው መራግብራችን ነው። በዛሬው መራግብራችን ጸሎተ ምህላው በምን ሁኔታ ይገኛል፣ ይህን የታወጀበት ምክንያት፣ ከዚህ ምህላ ምን እንጠብቃለን የሚለውን መጽሐፋዊ ዳራውንም እያነሳ እንገኛለን። መምህር መዝገቡ ጌታቸው፣ መምህር ትናንት ዋግጅራ ከኔ ጋር ቆይታ እያደረጉ ይገኛሉ። አሁንም የተወሰኑ ሀሳቦች ይኖርናል ከኛ ጋር ሆኖ መምህር እርሶ ወደ እርሶ ልምጣ። እንግዲህ የቀረ ሶስተኛውን መንገድም ይቀራል ብለዋል፣ እሱን ያነሱልናል። አሁን በፊት ያነሳኑ ከሀገራችን ከኢትዮጵያ ጋር እያገናዘቡ ያንሱልን፣ በጥንት ያልተደረገው አበሳ በደል አሁን የለም ወይ? መቼ እሱንም እያነሱልን፣ ይህንን መምህርትም እንዳነሳቸው ሰብአዊ ጉዳዮች በተለይ አሁን ከትርክ ከዘር ከቋንቋ ጋር በተያያዘ በትር በሀሰተኛ ትርክት የሚነሱ ጉዳዮች አሉ። መቼም የተበላሸ ካህን ታቦት ሰርቆ ይበላል ይባላል እና የተበላሸ ፖለቲካ ደግሞ አገሩን ባገኘው መልኩ ጥቅም ያገኝ ከሆነ ሀገሩ ሰንጥቆ ሽጦም ሊበላ ይችላል እና ያ መነሻዎቹ አብዛኞቹ ፖለቲካ ጉዳዮች ናቸው። እንደው በዚህ በፖለቲካው ተጠጋግቶ የሆነ ነገር አገኛሉ የሚሉ አካላት ናቸው እንጂ አሁን እንዳልሽው ኦሮሞ፣ አማራ ስንጠራ ኢትዮጵያውያን ምንም የሚለያ በቀለም አንለያይ፣ በከለራችን አንለያይ፣ በባህላችን አንለያይ፣ አንድ የሆነ ህዝብ ነው እና ይህን ትንሽ ክፍተቶችን እየፈጠሩ ትልቅ ገበያ ላይ አውጥተው የሚሸጡና የራሳቸው ጥቅም ለማዳበር የሚፈልጉ ያው ፖለቲከኞች ናቸው። ፖለቲከኞች ስንል ግን የመንግስት አካላት ናቸው ማለት ግን አይደለም። ይሄ ከግንዛቤ እንዲገባ ነው። ብዙ ጊዜ ፖለቲከኛ ስንል እንደ መንግስት አካላት ስለሚወሰድ ነው እና የሀገር መሪዎችን አይደለም፣ ሀገርን አንድ አድርገው የሚመሩትን አይደለም። እና ግን አገር ሰንጥቀው መንግስትንም ቤተክርስቲያንም አዋግተው አጋጭተው የራሳቸውን ኑሮ መኖር የሚፈልጉ አካላት መነሻቸው እነዚህ ናቸው እና የእነዚህንም ልቦና እንዲመለስ ጭምር ነው። መቼም አሁን እንደተባለው አጥፊው ይጥፋ አይደለም፣ ቤተክርስቲያንም ጸሎቱ ገዳዩም ይሞት ለማለት አይደለም። ልቦና ሰጥቶት እንዲመለስ ሁሉም ከበደሉ እንዲመለስ ነው እና መምህር መዝገቡ ይህን እያሰባጠሩ እያነጻጠሩ። መልካም፣ ጥሩ ነው። መምህር ማርቆስ፣ ያው እንግዲህ ችግር ሲኖር የችግር መፍትሄ ቁልፍ እጁ ላይ ወዳለው ወደ እግዚአብሔር አምላክ ነው የምንቀርበው። ቅዱሳን ከእግዚአብሔር ዘንድ እንዲያስታርቁን እንዲማልዱን ነው የምንቀርበው። ዘፍጥረት ላይ ምንድን ያለ ታሪክ፣ አብርሃም ቀን ሲገደው ተሰዶ ወደ ጌራራ ምድር ሄደ። ጌራራ ምድር እያለ ስለ ባለቤቱ ሳራ እንዳይተናኮሉት እህቴ ነች አለ። የንጉሥ አገልጋዮች ወሰዷት። ይሄ በደል ነው። በዚህ ጊዜ ንጉሱ ገና ሳይቀራረባት እንደ ጸጋ ዘአብና እግዚአርያን ጊዜ በምርኮ ሂደው ሳይቀራረባት ታላቅ እንቅልፍ ጣለበትና እግዚአብሔር በሌሊት ተገለጠለት። ማስተማር ነው ባህሉ። መጀመሪያ እግዚአብሔር የሚቀድመው በደለኛ ነህ፣ የወዳጄን የአብርሃም ባለቤት ተወስዳለህ፣ አንተም ቤትም ትጠፋላችሁ አለው። ደነገጠ። እህቴ ነች ስላላመጡ እንጂ እኔ እኮ አላወቅኩም። እሱ ነቢይ ነውና ስለ አንተ ይጸልይልህ፣ አንተም ቤትም እንዳጠፋ። ዳኛው እግዚአብሔር ጥፋተኛው አቤሜሌክ ፊት ለፊት ተገናኝተው ሊቀጣው ሲገባ አሕዛብ እኮ ነው፣ አብርሃም ስለ አንተ ይማልድ ይጸልይልህ አለው። ምንድነው ይህን እያልኩ ያለሁት? የሁለተኛ የቅዱሳን ይኩን ፈቃድ ከብሎ የሚለው ቅዱሳን ጸሎት አስፈላጊ ነው። አብርሃም ሄደ፣ ማለደለት፣ እንደውም ብዙ ስጦታ ሰጠው። ቅድስት ቤተ ክርስቲያን ስራችን እኛ የህዝብን ሀሳብ በምልጃ ወደ እግዚአብሔር ማቅረብ ነው። ይሄ ችግር አለ፣ አምላኩ ይፍታ ልንል ነው የሚገባው። ስራችን ይሄ ነው። ልንጸልይ ልንማልድ ይገባል። ስንጸልይ ስንማልድ ደግሞ ትክክለኛውን መስመሩን ጠብቀን ቃሉን በትክክል እየጠራን እንደ ቀኖናው እንሄዳለን። ግን ዋናው የዚህ መሰረት ምንድነው? ቅድም መምህርት ኑኃሚን ዋቅጅራ የተናገራችው ልባቸውን እንጂ ልብሳቸውን አትቅደዱ አለች። እኔ አሁን የለበስኩት ልብስ ያማረ ነው፣ መስቀል ይዣለሁኝ። በእግዚአብሔር ፊት ልቤ ያንኑ ካልመሰለ አይሰማኝም። ያን አይሰማኝም እግዚአብሔር ያንኑ ካልመሰለ።
ልባችን ንጹህ ከሆነ ግን አገልግሎታችን የተሰጠን ተልእኮ ምልጃ አራት ነጥብ በሀገራችን ላይ የተከሰቱ ላሉ ችግሮች እንጸልያለን እግዚአብሔር ይመልሳል ፍጹም መልስ እንዲመጣ ግን አገልጋዮቹ በፍጹም መዋደድ መቻል አለብን በእግዚአብሔር ህግ ወይኩን ፈቃድ ከብለም መሄድ አለብን ህዝቡም ይሄ ሊከተል ይገባዋል ይሄ ሲሆን እግዚአብሔር ይሰማናል አንድ ጊዜ ለሥራ ተልኬ ጎንደር ጎርጎራ ላይ ሲሄድ አስገራሚ ነገር አየሁኝ አባት ማሬ ገዳም ይሄ ነው አሉ ያንንም አቆኔ መጽሐፍ ላይ ነው እዚሁ ጎርጎራ ላይ መሆኑንም አላቅም ታሪኩ ምንድነው አልኳቸው ያው መጽሐፍ ላይ ያለውን ታሪክ ነገሩኝ አባት ማረኝ የተማረ ሰው አይደለም ገዳም ገብቶ ይጸልያል ትሁት ነው ልቡ ቅን ነው ሰይጣን ቀናበትና ጸሎት እኮ ሲጸለይ ማሬ ማረኝ ብቻ አይደለም ይሄ ትዕቢት ነው አትማረኝ ብለህ ራስን ዝቅ አድርጋለሁ ከጎርጎራ አንድ ገዳም ላይ አንድ አባት እዚያ ቦታ ላይ መተው ጸሎቱን ሰሙና እንዴ ያለ ጸሎት ከሆነ መቻ ነው አሉት አይ አንድ መነኮስ መተው እንዴ አስተምሮ ምን አይነት እንዴ እሱ ሰይጣን ነው ልጄ ማረኝ ይያልከ ነው መጸለይ ያለብህ ብሎ አቡነ ዘበሰማያትን አስተማሩት ገዳሙ ላይ በቆዩበት ሰዓት እኛ አባት ተነስተው ወደ አባታቸው ሲሄዱ የአባት ማረኝ የተማረው ጸሎት ድንገት አንድ ቃል ጠፋበት እሳቸው ቦታ እንኳን ይሄዳሉ እሱ በውሃው ላይ በእግሩ እየሮጠ መጥቶ ከዚህ ቀጥሎ ያለው ምንድነው አባታችን አላቸው ሲዞሩ ውሃው ላይ እየሮጠ ነው ተነከቱ ልጄ እዚያው እግዚአብሔር የገለጠልህን ጸልይ አሉት ምን ልፈልግ ነው የጸሎታችን ማነስና መርዘም የጸሎታችን ይዘት ብቻውን መልስ አያመጣም ልብ ላይ ነው እግዚአብሔር ጉዳይ ሆኖ ቆርኔሊዮስ አዲስ ጥምቀት አላገኘም ክርስቲያን አልነበረም ነገር ግን ሁለት ንጹህ ተግባሮች ነበሩ በቅን ልብ ይኖራል ቀና ነው ሁለተኛው ደግሞ ምጽዋትና ጸሎት ሲጸልይ ድንገት መልአክ ተገለጠና ጸሎትና ምጽዋትህ በእግዚአብሔር ዘንድ አርጓል አለ ደነገጠ መልአክ አይቷል ማድረግ ያለብንም ደግሞ ኢዮጴ ጴጥሮስ አለ ቆዳፋቂ ቤት እሱን አስመጣለው አይገርምም እንዴ አስደናቂ ነገር እኮ ነው ኢትዮጵያውያንም በእግዚአብሔር ፊት በብሉይ ኪዳን እግዚአብሔርን የምናመልክ ነበር ያን ጊዜ በዓሉን አክብሮ ወደ ሀገሩ ሲመለስ ፊልጶስ የነበረው በሰሜን እስራኤል ነው ጃንደረባው ደግሞ በደቡብ ነበር መንፈስ ቅዱስ ነጥቆ ሰርዛ ልጅ አለኝ ከእስራኤላውያን ልቀ ተወደዱ ኢትዮጵያውያን ላከውና የምታነበውን ታስተውላለህና አለው የሚተረጉም ሳይኖር እንዴት አቃለሁ እንዴ ነው ቆኛ መንፈስ ቅዱስ ነው ፊልጶስ ነጥቆ አዲስ ልደትን እንደሰማ ያደረገን የተመረጠን በእግዚአብሔር ዘንድ ስለዚህ ሊደረግ የሚገባው ነገር ምንድነው ሁለት ነገሮች ቅልብና ጸሎት እነዚህ ካሉ እግዚአብሔር ይሰማል ነው ሶስተኛዋ እግዚአብሔር የማይወዳት ጸሎት እግዚአብሔር የማይፈልገው ምህላ ትንቢተ ኤርምያስ ሙሉን ብናነበው ትልቅ ትምህርት አለው ምእመናን አንብቡት ያን ጊዜ እስራኤላውያን እግዚአብሔርን እየበደሉ ኃጢአት እየሰሩ ያጉረመርሙ ነበር እግዚአብሔር አይሰማም የለም ወደ ማለድም እንዳይደረስ ጸሎት አይሰማም ምን አለ ታዲያ እግዚአብሔር በነብዩ ጆሮዬ ከመስማት አልደነቆረችም ነገር ግን በእኔና በእናንተ መሃል ኃጢአታችሁ ተራራ ሆኖ ለየን ኃጢአት እየሰሩ ነው የሚጸልዩት ከልብ አልተሰበሩም ተነሳ አይደሉም ይህን የሚያሳይ ሌላ ምሳሌ ምን አለ በትንቢተ ኢሳይያስ ምዕራፍ 58 ላይ ጾመው ምህላቸውን ፈጽመው የጸሎታቸውን መልስ ሲጠብቁ ባዶ ሆነባቸው ለምን ጸለይን ራሳችንን ዝቅ አድርገን አዋርደን ምንድን ነው ምክንያቱ አሉ እግዚአብሔር መልስ ሰጣቸው እኔ የመረጥኩት ጾምና ጸሎት እንዲህ ነው አለ የልባችሁን ፈቃድ ትፈጽማላችሁ የክርስትና መሰረቱ ፈቃድን ለእግዚአብሔር ማስገዛት ነው ወይኩን ፈቃድከ በከመ በሰማይ ከማሁ በምድር በሰማይ ቅዱሳን መላእክት እግዚአብሔርን ፈቃድ ታዘው እንደሚፈጽሙ እኛም በምድር ላይ ይሁን የምትለውን እናረጋለን አይሁን የምትለውን እንተዋለን ነው ይሄን ሳይተው የበደልን ስራ ትፈቱ ዘንድ ቀንበርን የቀንበሩን ጠፍር ትለቁ ዘንድ ቀንበሩን ሁሉ ተሰብሩ ዘንድ አገዛዝ አጽንተው ነበር በአገልጋዮቻቸው ላይ የሥጋ ወንድሙ ሲመጣ
ካለው እንዳያካፍለው ድሃውን ንቆ ዝም ይለዋል። ይሄ የዚህ አይነቱን ጸሎት እግዚአብሔር አልሰማችሁም ማለት ነው። መጀመሪያ ከልብ እርስ በርስ መዋደድ፣ አገልጋዮቻቸውን ሰራተኞቻቸውን አለመንገላታት፣ የተቸገሩትን ወንድሞቻቸውን ወደ ቤታቸው ሲመጡ መመገብ ነበረባቸው። ያን ሳያደርጉ እግዚአብሔርን ይከሱት ነበር። ሌላው አስገራሚ ይሄ ሶስተኛው እግዚአብሔር የሚጠላው የፈሪሳውያን ጸሎት ምንድን ነው? የሐዋርያት ሥራ ምዕራፍ 19 ላይ ተጠቅሶ እናነባለን። ሐዋርያት የክርስቶስን ስም ሲጠሩ አጋንንት ተቃጥለው ይወጣሉ። ይባስ ብሎ ከሐዋርያው ጳውሎስ ከልብሱ ላይ ቁርጥ አድርገው ወስደው ለታመመው ሲያጨሱለት ሲያጥኑት ብድግ ብሎ ይድናል፣ አጋንንት ይርቃሉ። ሐዋርያው ጴጥሮስ በመንገድ ሲያልፍ ጥላው ሲነካቸው ይፈወሳሉ። አሁን አስቄዋ የሚባል ካህን ሰባት ልጆች ነበሩት አለ። ተከታትለው እነዚህ ሰዎች ጳውሎስ የሚያደርገውን ነገር አጠኑ። አይች ቀላለች አሉ። ንእዝ ዘክሙ በስሙ ለእግዚእነ ኢየሱስ ክርስቶስ ጻው መናፍስት ርኩሳን፣ ይች ነች የሚናገራት አሉና፣ ጎረቤት አጋንንት ያደረበት አንድ ሰው ነበር። ገቡ፣ በሩን ግጥም አድርገው ዘጉ። ከዛ ንእዝ ዘክሙ በስሙ ለእግዚእነ ኢየሱስ ክርስቶስ ጻው መናፍስት ርኩሳን አሉ። ሰይጣን ዝም አለ። ጳውሎስ በሚሰብከው አሉ፣ የአድራሻ ለውጥ ምናልባት ስሙ መክሸል በስሎ እንዳይሆን ነው። ሰይጣን ተናደደ። በዚህ ጊዜ አንድ ነገር አለ፣ የክርስቶስ ስም ሲጠራ ያቃጥላል፣ ያነዳል፣ እሳት ነው። ከስም በላይ የሆነ ስም አይደለም ይላል። በዚህ ጊዜ ጳውሎስን አውቀዋለሁ፣ ክርስቶስንም አውቃለሁ፣ እናንተ እነማን ናችሁ አላቸው። ጸጥ ተነሳ፣ በረታባቸው፣ ደበደባቸው፣ ልብሳቸውን ቀደደ፣ አፍረው ወጡ። እዚህ ላይ አንዲት ኬዝ ስተዲ በልጅ ኢያሱ ዘመን የተደረገች ታሪክ እንድናገር ይፈቀድልኝ። ታሪክ እወዳለሁ፣ አጠር ያለች ነች። ሽማ ገብርኤል የሚባል አካባቢ ባላምባራ ሳብዩ የሚባሉ የልጅ ኢያሱ ታጣቂ ነበሩ። እና አንድ ብልህ ሰው እየዞረ ሰውን እውቀት የለውም ጥይት እንዳይመታችሁ የሚያደርግ እንጨት አለ እያለ ይሰጣል። ሲሰጥ ምንድን ነው የሚያደርገው? የእሱን ጠመንጃ ይሰጣቸዋል። በሉ ተኩሱብኝ ይላቸዋል። ጥይት አጉርሰው ሲተኩሱ አይመታም፣ ቀጭ ላለ አይተኩስም። እሱ ይሄ እውቀት ሳይኖረው እውቀቱ ያለው አስመስሎ ሊያታልል ነበር። እኚህ ባላምባራ ሳብዩ ጋር ደረሰና፣ ጌቶች እንደው ዝናውን ሰምቼ ለአገር ጠቃሚ ነዎት፣ ጥይት የማያስመታ እንጨት አለኝና ይችን ለእርሰው ልሰጥ መጣሁ፣ ከፈለጉ ይሞክሯልና ጠመንጃውን ሰጣቸው። ተቀበሉና የሱን ጠመንጃ አቀባበሉ። ሲሞክሩ ቀጭ አለ። አሽከራቸውን ሂድና የኔን ጠመንጃ አምጣ። አረ ጌቶች እንደሱ አይደለም አለ። ምን ነው በእርስዎ ጠመንጃ ላይ አልተደገመበትም አላቸው። እንዴ በስንቱ ጠላቴ ጠመንጃ ላይ ደግማለሁ እኔ? እሰሩት አሉ። እጅና እግሩን ታሰረ። ሲገርፉት ሚስጥሩን አወጣ። ሚስጥሩ ምንድን ነበረ? ጥይቷን የምታፈነዳትን መርፌ አውጥቶ ጥሏታል። ዋናዋን ወሳኝ ነገር ሲተኮስ ቀጭ ነው የሚለው። ዛሬም የብዙዎቻችን ጸሎት ይህን ይመስላል። የእግዚአብሔር ስም ስራ እንዲሰራ፣ ጸሎታችን ስራ እንዲሰራ ቅድስና የምትባል መውጊያ አለች፣ ሄዳ የምታፈነዳት እሷ የለች። ኤልያስ ቅድስና ስለነበረው እኮ ነው በአንድ ደቂቃ ያልሞላ ጸሎት እሳት ያወረደው። ያለ ቅድስና 24 ሰዓት ብጸልይ ትርጉም የለውም። አጋዧ የምህላ መልስ የምታመጣው ቅድስና ነው። በዚሁ ላይ አያይዤ የምናገረው ምዕመናን ወደ ስህተት መንገድ እንዳንገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከስመ ስላሴ ውጭ ከቅዱሳን ምልጃ ውጭ በተለያየ ስም የሚደረግ መተት፣ ሟርት፣ አስማት፣ ለገበያ፣ ለጥይት የተወገዘ መሆኑን አክዬ እናገራለሁ። መልካም መምህር መዝገቡ፣ ሰዓታችን እየሄደ ነው። ያው ወቅታዊ ጉዳይም ነው መርሐ ግብሩና፣ ወቅታዊ ጉዳይ ስንል ከታወጀው ምህላ ጋር የተያያዙ ጉዳዮች ነው የምናነሳው። መልካም ነው። እርሶ ያን ተንተርሰው ነው ከጥንትም ከታሪክም ነግረውናል፣ እናመሰግናለን። እንደው በእግረ መንገድ ያነሳሉ ብዬ የማስበው አስተምህሮቱ አለ። እውነት ነው። አሁን ያነሱ ሁሉ አስተምህሮቱ ነው። አሁን የቅዱስ ሲኖዶስ አዋጅ አለ፣ አዋጁን ታውጇል እና የሚያስፈጽሙ አካላት አሉ። እንደ ካህንነቶ እነዚህን አዋጅ ከማስፈጸም አንጻር ከአገልጋዮች ከቤተክርስቲያኒቱ አባቶች ምን ይጠበቃል?
አዋጁ ሁሉንም ያከታው እርሳነሱ ሳተበሙሉ የተማረ ላልተማረ ላገልጋል ለተገልጋል ላጥቃላይ ነው መቼም ካህን አይመለከተም እንደዚህ አይባልም ቤተክነቱም ቤተመንግስቱም የሚመለከት ጉዳይ ነውና አስተምሩስ በዚህ መልኩ ከሆነ ይሄን ለማስፈጸም እንደው ወደ ዳሰሳም ጭምር ስለሆነ የሚጠበቅብንን አዋጁን ከማስፈጸም አንጻር ምንማንም እንዳይሰናከሉ አሁን ይደር በሚያቋ አንድ ቦታ ምን ተታዘው ምንማን ስራቸውን ጥለው ነጠላ ለብሰው ልብሳቸውን ቀይረው ይመጣሉ ትዝብት ደግሞ አለ አንዳንዴም መቼስ ምን ተታዘው አይደለ የሚመለከታቸው አካላት ደግሞ እኛ ማለት ነው እኛ የሚመለከተን አካላት ደግሞ በቦታ ለመገኘት ያና ለማስፈጸም ነገሮች ይታያሉና ይሄ መሰናክል አይሆነው የሚለው እንደ ጉዳይ አንስተን መልካም ጥሩ ነው መልእክት እንዲያስተላልፍ በዚህ ላይ መልእክት ማስተላልፈው ምንድነው የቅዱስ ሲኖዶስ ውሳኔ ማንንም ሊያጥፎ ሊቀለብሰው የሚችል የለም የመጨረሻ ውሳኔ ነው ሁላችንም አገልጋዮች የቅዱስ ሲኖዶስን ውሳኔ አክብረን በመህላ ቦታና ሰዓት ተገይተን ምህላው ልናደርስ በተሰበረ ልብ ልንቆም ይገባል እዚህ ላይ ግን አንድ ነገር ላለሁ እኔ ፈቃዶ ከሆነ የቤተክርስቲያን አገልጋይ ሁለት ተቆጣጣሪዎች አሉ። አንዱ ደወል ሲደወል ተገይቶ ጸሎተ ምህላውን ማድረሱ ያን በስጋ አይን የሚያዩ አጋፋሪው ቄስ ገበዙ ሊቀዳቆን ይቆጣጣራሉ። ሁለተኛው ተቆጣጣሪ ግን ከባድ ነው። ከባድ ነው። እግዚአብሔር መንፈስ ቅዱስ ነው። ቁመን ስንጮህ ስንጸልይ ልብ ነው ስንቆጣጣረው። ይሄ ልብ ከዘረኝነት የጸዳ ነው ወይ? ይሄ ልብ ከገንዘብ ፍቅር የጸዳ ነው ወይ? ይሄ ልብ ከጸሊአ ቢዝ የጸዳ ነው ወይ? ወንድሙንም ይወድ ነው ወይ? ይሄንም ያውሱ። በገላትያ መልእክት የሐዋርያው ጳውሎስ ምዕራፍ 6 ቁጥር 7 ላይ አስገራሚ ቃል አለ። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ያንኑ ደግሞ ያጭዳልና። መልአከ ሞይ ሳሙኤል ሸቱ ባለፈው ሲያስተምር በጣም ልብን የሚሰምር መልእክት ሰማሁባቸው። ምን አሉ? ገበሬ በሰኔ ሄዶ ይህን ቃል ጠቅሰው ነው አንድ እንቁና እንክርዳድ ቢዘራ ታሳስ ላይ የሚጠብቀው እንክርዳድ እንጂ ስንዴ አይደለም አይነቱ አይቀየርም ሁለተኛ አሉ የዘራው አንድ እንቁና ነው መጠኑ አይደለም በመኸር ወቅት ቢሄድ 7 ኩንታል ነው የሚያገኘው 7 ኩንታል ቅጣትና ምን ይመጣል የዛሬ ጸሎታችን መልስ የትናንት ስራችን ነው ተናንተ ምን ነበር ስንዘራ የነበረው ያንኑ ያሳጭደናል መጠኑ ምን ያህል ነበር በ7ና በ10 ጥፍ ያሳጭደናል ይሄን ግንዛቤ ውስጥ ልናስገባው ይገባል ሌላው ወሳኝ ሆኖ ነው የሚታየኝ ለኢትዮጵያውያን የቅዱሳን ጸሎት አለ ተቋርጦ ያቀር ይህች የተነሳያን ጸሎት በትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ የታወጀችው የነ ነው የጸሎት እሷ እንደገና ደግሞ ሁለተኛ ዜና ምዕራፍ 7 ቁጥር 12 13 14 ላይ የተቀመጠው ምንድነው የሚለው በፍጹም ልባቸው ቢመለሱ ፍትህንም ቢፈልጉ ራሳቸውን ማዋርደው ቢጸልዩ የልብ መሰበር በሰማይ ሆኜ ሰማለሁ ጸሎታቸውን ሰማለሁ ምድራቸውን መፈወሳለሁ ስለዚህ ከእግዚአብሔር ዘንድም ውጤት እንዲያመጣ እንጂ ቀሪ ለመባልና ለዓለመባል ብቻ መሆን የለበት ምንሚለውንም አከለ ወዳለሁ አመሰግናለሁ በመስናም እንደው አግጭራ ወደ ዳሳውን እንጣና ከመህላው የምንጠብቀው ወሳቸው አንስተዋል እንደ ቤተክርስቲያናችን አፈጻጸማችን ምን ይመስላል ይሄ መህላ መቼም ስንተገብረው ነው ውጤት ምናገኘውና አባቶች አውጀዋል እኛ መሳተፍ አለብን ስንሳተፍ ነው ውጤት ምናገኘው ስለዚህ ይሄን ውጤት ምንጠብቅ ከሆነ በምን መልኩ ምእመናንም አገልጋዮችም እንዴት እንሳተፍ ትዝብትም አሁን ወደ መጨረሻ ላነሳ ይችላልው አንድ ቦታ ላይ ውሳኔዎችን ምን የሚለው እናንሳለን ምን ይተበቅብናል ብዙ ነገር ሰፋ አርገው በመጻፍ ቅዱስ ጥቅስንም አያይዘው ቀሲስ መስገቡ ከምሳሌው ጋራ አሁን ካለንበት ነባራዊ አኗኗራችንና ቁጣታችንም ጭምር አሁን ያለነው የቁጣት ጊዜ ላይ ነው ያለነው በየነ እኔ እማም ነው እንደ ሀገርም እንደ ቤተክርስቲያንም ሰው ገጽን ያያል እግዚአብሔር ግን ልብና ኩላሊታችንን ነውና የሚያየው እግዚአብሔር ብዙ ጊዜን ሰጥቶን ነበር ብዙ የአጽዋማት ጊዜ የንስሐ ጊዜ ሰጥቶን ነበር ያንን ሁሉ ባለመጠቀማችን እንግዲህ እግዚአብሔር በምህረት አይኖቼ ስመለከታችሁ ስላልተቀበላችሁኝ በቅጣቴ ደግሞ ወደ ራሴ ልመልሳችሁ ብሎ ነው ሊቀጣን አይደለም እና በምህረት አይኖቹ
የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ያለውን አሁን ደግሞ አዝነናል፣ በድለናል፣ አጥፍተናል፣ ይቅር በለን ብለነው ስንሄድ ይህንን ነው። እና ትልቁ ነገር የታወጀው የቅዱስ ሲኖዶስ አዋጅ ያው እንግዲህ ከቅዱስነታቸው ጀምሮ በምናገኘው በየአጥቢያ ቤተ ክርስቲያናቱ በብፁዓን አባቶቻችንም እየተመራ በደብር አስተዳዳሪዎችም በሊቃነ ካህናቱም እየተመራ በተለይ ደግሞ እዚሁ በአጥቢያችን በመንበረ ፓትርያርክ ቅዱስነታቸውን በተገኙበት ጸሎቱ እየተካሄደ ነው ያለው እና የምእመናኑም የምናያቸው ነገሮች በእንባ ማልቀስ እግዚአብሔር እንግዲህ ትንሽ ስንመለስ ብዙውን ነገር ያደርግልናል። ትልቁ ነገር ደግሞ የለመነውን ቀሲስ እንደተናገረው ወዲያው ለምን አልተሰጠንም አይደለም። እኛ ምን ጊዜም የምንለምነው የሚያምረንን ነው። እግዚአብሔር ደግሞ የሚሰጠን የሚያምርብንን ነው። በምን አይነት መልኩ ነው ወደ እግዚአብሔር የተመለስን ያለነው የሚለውን ደግሞ በእኛ ጾም፣ በእኛ ጸሎት፣ በእኛ ምህላ ብቻ ሳይሆን በእናቱ በወላዲተ አምላክ አማላጅነትና በቅዱሳኑ ተራዳይነት የሚለመንን አምላክ ነው እና አንዳንድ ቦታ ላይ ያው ትልቁ የቅዱስ ሲኖዶስ አዋጅ የታወጀውን ሁላችንም ሰምተናል። በመስማትም ያሉትን ነገሮች አዋጁንም በስነስርዓቱ ባለመከታተልም አንዳንድ ክፍተት እየተፈጠረባቸው ያሉ ቦታዎች እኛም ተመልክተናል እና ጸሎቱን ምህላውን በምህላነቱ ይዘነው ይሄ የስርዓተ ስብከት ወይ የስብከት ወንጌል የመዝሙር ይሄ ሁሉ ነገር ቀርቶ ውስጣችንን ሰብረን እንደ ነነዌ ሕዝብ ራሳችን ውስጣችን በተሰበረ መንፈስ ወደ እግዚአብሔር እንቅረብ የሚል ነው የቅዱስ ሲኖዶስ የነበረው አዋጅና ይህ ነገር አንዳንድ ቦታ ላይ ተጥሷል። እንግዲህ በማወቅም ባለማወቅም የሆኑ ነገሮች ይሆናሉ። አሁን ያው 3-4 ቀን ከዚህ በኋላ አለን። ጾሙ ደግሞ እስከ መጨረሻው ድረስ እስከ 26ም ደግሞ የሚቀጥልም ነገር ስለሆነ እነዚህን ነገሮች ያው ታሳቢ ተደርጎ አዋጁ ምን ነበረ፣ የቅዱስ ሲኖዶስ የታወጀ አዋጅ ምንድን ነው፣ እኛ ምን እየሰራን ነው የሚለው አንድ ነገር ነው። አንዳንድ ጊዜ የተወሰነች ደቂቃን ለመቆጠብ ስንል ብዙ ነገሮችን የምናጣበት ጊዜ አለና ይሄ የምህላ የንስሐ ጊዜያችን ለሁላችንም አስተማሪነት ብቻ ሳይሆን የሀገርንም የቤተ ክርስቲያንንም የፈተናን ወቅት የምናልፍበት ጊዜ ነው አሁን ካለንበትና የተጀመረው እንዳየነው ያው መምህር ማልቆስ አንተም ታውቃለህ በየአድባራቱ ተመድቦ የእኛም ሚዲያ እየተዟዟረ ባየነው ነገሮች አብዛኞቹ ደስ ይላል። እንግዲህ እኛን ደስ እንዳለን ትልቁ ነገር እግዚአብሔርን ያስደስተው ነው። እግዚአብሔር የሚደሰትበት በተለይ እናቶቻችን እያነቡ እያለቀሱ ያሉት ብፁዓን አባቶች እያለቀሱ ጸሎቱን የሚመሩትን አባቶችና የቤተ ክርስቲያን ኃላፊዎችን ስናይ እንደው እግዚአብሔር ከኛ ኃጢአት የእሱ ይቅርታና ምሕረት በዚህ አሁን በያዝነው ምህላችን የሰራነው ኃጢአትና የእግዚአብሔርን ሕግ ማፍረሳችን ይመለሳል ማለት ሳይሆን ከኛ ኃጢአት ከኛ በደል ከኛ ጥፋት ይልቅ የእርሱ ይቅርባይነት የቅዱሳኑ ተራዳይነትና የአባቶቻችን ለቅሶና ሐዘን የገዳማያኑን ተመልክቶ ይቅር ይለናል ነው እና ያየነው ነገር ጥሩ ነው። ከዚህ በፊትም ጥር 14 ላይም በኮሮና መጀመሪያ እንደተናገርኩት እግዚአብሔር የምሕረት እጆቹን መልሶልናል። አሁንም ይህንን ያደርጋል ብለን ነው የምናስበው። እንግዲህ ፍጹም ያደርግልናል ብለን ነው። ትልቁ ነገር ማሰብ ነው። በቃ አምነን ይህንን ነገር እግዚአብሔር ያደርግልናል ብለን የስናፍጭ ቅንጣት ያህል እምነታችንን ይዘን ካለን እንግዲህ የወላዲተ አምላክ ለበላያ ሰብ ጥላዋን እንደጣለች በእኛም በምንጸልየው ምህላና ጸሎታችን ላይ ጥላዋን ጥላ እንግዲህ እግዚአብሔር አምላክ ከዚህ ጾም ከዚህ ምህላ በኋላ መልካም ነገርን የምናይበት ይሆናል ብለን ነው የምናምነው። ባይሆንም ደግሞ እግዚአብሔር ሳያደርግልን ቀርቶ ሳይሆን እኛ የምናስበውና እግዚአብሔር የሚያስበው ነገር አንድ አይደለም። የሚያምረንን ሳይሆን የሚያምርብንን፣ የሚያስደስተንን ሳይሆን በህይወት ዘመናችን አንተን የሚያስደስትን ነገር እናድርግ ማለታችን ስለሆነ የነበረው አሁን ጅምሩ ጥሩ ነው። እግዚአብሔር እንግዲህ ፍጻሜውን ያሳምርልን መልካም ነገር እንጠብቃለን ነው የምለው። መምህር ማርቆስ መልካም አመሰግናለሁ። ባልደረቦቼ ሁለታችሁም በእውነት ከዚህ ውጤት እንደምናገኝ ምንም ጥርጥር የለውም። የሰናፍጭ ቅንጣት ስለሆነ የተጠየቅ ነው። እርግጠኛ ነኝ ወደ አጸደ ቤተክርስቲያን ስንደርስ ብዙ ነገራችን ይመለሳል። ቤተክርስቲያን መቼም በአንድ ቀን መተን አንጸድቅም። በእርግጠኝነት እየመጣን በየቀኑ እንግዲህ አንድ ሱባኤ ተይዟል። መላው ደግሞ እስከ 26 ነው እና ጾመ ነቢያትን በደንብ ተጠቅመንበት እግዚአብሔር መልስ እንደሚሰጠን በትንሹ በነነዌ መልስ ስላገኘን በረዥሙ ደግሞ በሱባኤያችን በየቀኑ አንዳንድ በደላችን እየጣልን ስንሄድ
واغان دم ناگن ارگتانيا نن انام نالنم لزيگن لافز از ماهون دهتن استاو عدبارات بماكن بارا ماكن دهتا بالو مزمور سبكت لگزو يكم تبرا يه مات ونجلنو ويم هاتي آثم مالتن دمارت انداي وصل مكنا سي تا وجه اندر ينتتاتشو ينتتاكمون لم سالي عبيجي سوم سيمتا انا اتنا كباري كمتا الوارل مكوانم بچان يه يويتر سانيتوا يا سرعت نو عند نگر بزيز وقت ينتتاكمون اندزان دمارت ناهون ቀዳሚና አሁን በዚህና ዘገባም ሽፋን እየሰጠናቸው አንዳንድ አድባራት እናልባት በጣም ውስጣቸው እንዳይሰበር ወይም እንዳይሰማቸው ምን ለማለት ነው ይሄ አይነት ይሄ ምንድነው ከበሩ አመታቱ የሆነ በጣም ሆይ ሆይ ታያለበት አይነት ከሆነ ውስጣችን በመህላ ቆይተን እየረሳነው እንዳልደን ያባቶች ሳይ ምንድነው እንዳለቀስ እያል ለቤታችን ንግባ ልባችን በዛ መልኩ ይሰብራ በሚል እንጂ ስብከቷ አሁንማ ከ20 ከ21 በኋላ ስብከቱ ይከተላል ሁሉ መራግብሮች በነበሩበት ከጸሎት ጋር እንደሚከተል ለመጀመረ ሳምንት ጽኑ መላ ተብሎ ጧትና ማታ ስለሆነ ስለታወጀነውና በዚህ መልኩ ያልተገበረው አድባራት አሉ። አንቺ እንዳልሽው በመስማትም ባለመስማትም በማወቅም ባለማወቅም ነውና በቀጣይ በዚህ በቀሪ ቀናት እስከ 21 በዚህ መልኩ ቢችሉ ቀስቅሰው ምእመናን ቀስቅሰው ብዙ ሰዎች ስራቸውን እየተው እየመጡ ምእመናን በተለይ በጣም ያለቀሱ ነው እንግዲህ ጸሎቱ እንግዲህ ምን ተጠቀመው መመር እንዳነሱት አባይ ምሬ እንደተባሉት ባላወቁ ሰዎች እናውቃለን በማይሉ ሰዎች በማይታበዩ ሰዎች ጸሎትና መላ ነው የመቼም ታሪክ በታምረ ማርያም የተቀመጠም ነገር አለ አንተ ሰፋያሳን ማለት ነው ከጀርባ ቆመ የሚባል ታሪክ አለና ብዙ ወገኖቻችን በዛ መልኩ አሉ። እኛ ከፊት ሆነን ቀድመን ባውደ ምረት እንቆም የኛን ይሰማል ማለት ግን አይደለም። ሌሎች እኛን ተከትለው እዛ ጋር የሚቆሙ ብዙ ወገኖቻችን ስላሉ የበነሱ እንጠቀማለን። ይሄን ተግባራዊ ለማድረግ ነው የነበረን ቆይታ በዚህ እናጥቃላለን። የዛሬው ወቅት ጉዳያችን ይህን ይመስል ነበር። ከኛ ጋር ቆይታ ስላደረጋችሁ እናመሰግናለን። መልካም የመላሳም ነው።